ሰላም ጤና ይስጥልኝ እንዴት አላችሁ የባራቴክ ቤተሰቦች? ዛሬ በጣም ደስ ብሎኛል። እንዴት ደስ አለ? ምንድነው ደስ ያለ ካላችሁኝ የኢትዮጵያ አየር መንገድ ሸልሞኛል። ምን እንደሸለመኝ፣ ስንት እንደሸለመኝ፣ እንዴት እንደሸለመኝ ስቴፑን ሙሉ አሳያችኋለሁ። ትወዱታላችሁ። እናንተም ለመሸለም ምን ማድረግ እንዳለባችሁ አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ። ወደዛ ከመሄዳችን በፊት ግን ለባራቴክ አዲስ ሆናችሁ ባራቴክን ሰብስክራይብ እንድታደርጉ እንዲሁም የደውል ምልክቷን ልክ ሰብስክራይብ ካደረጋችሁ በኋላ ኦል ላይ የደውል ምልክቷን እንድታደርጉ በማሳሰብ ለሌሎቻችሁ እንዲደርስ ይሄ ትምህርት ይሄ ቪዲዮ አስተማሪና እውቀትን የሚያስገኝ እንዲሁም ደግሞ ብር የሚያስገኝ ነው። ስለዚህ ሼር እንድታደርጉት ላይክ እንድታደርጉት በማሳሰብ አሁን ቀጥታ ወደ ቪዲዮ እንደዚህ ነው። አንድ ጓደኛዬ ይሄን ሊንክ ላከልኝ። ከዛ ሊንኩን ከፈትኩት። ሊንኩን ስከፍቱ እንደዚህ ይመስላል። የተሸለምኩት ያው የኢትዮጵያ አየር መንገድ 75ኛ ዓመት አኒቨርሰሪውን ሰለብሬት በማድረግ የተዘጋጀ ጊፍት ነው። እሱም ይኸው እዚች ጋር እንደምታዩት ስንት ሺህ ብር የተሸለምኩት? 10 ሺህ ብር። ይሄን ለመሸለም ግን ይሄን በኢትዮጵያ አየር መንገድ 75ኛ ዓመት ክብረ በዓሉ ምክንያት በማድረግ እንዴት እንደተሸመርኩ ይሄው ዛሬ ጃንዋሪ 15 ነው 2022። ስለዚህ አሁን ቀጥታ ስቴፖቹን አብረን እናያለን። መጀመሪያ እነዚህን ጥያቄዎች መመለስ አለባችሁ። ዱ ዩ ኖ ኢትዮጵያን ኤርላይንስ? ኢትዮጵያን አየር መንገድ ታውቁታላችሁ ይላል። ባይ ዘ ዌይ እስቲ ማረጋገጫዎችን እኔ እውነት ይሸልማል። ካን አይ ሪሲቭ ቱዴይ ታንክ ዩ። ይሄ ከሁለት ደቂቃ በፊት ነው። ይሄው እዚህ ጋር ምን አለች? I thought it was fake but arrived this morning። ይሄ ከ15 ደቂቃ በፊት የጻፈችው ነው። ምን አለች? ፌክ መስሎ የነበረ ግን 15 ዛሬ ጠዋት ሞርኒንግ ላይ ደርሶኛል አለች። ይሄው I like this promotion፣ እንደዚህ አይነት ፕሮሞሽኖች ይመቹኛል አለች። እንደገና ደግሞ ይሄው ሌላ ሰው እዚህ ጋር ትሬሲ I received it today thanks a lot። እነኚህ ኮሜንቶች በሙሉ ይሄው አሜዚንግ አይ ሪሊ ዋን ኤ ጊፍት። ይኸው ከ45 ደቂቃ በፊት እነኚህ ሁሉ የተሸለሙት ምን አድርገው ነው የሚለውን አብረን እናያለን። ከዛ እኔ አየር መንገድን ስለማቅ የመጀመሪያውን የስለዋለሁ። ከዛ ወደሚቀጥለው ይሄዳል። ሁለተኛው ጥያቄ ሀውል ላይ እድሜያችሁን ከ18 እስከ 29 ከ30 እስከ 39 ባላችሁበት ትመርጣላችሁ። እኔ የራሴን መርጫለሁ። ከዛ ምንድን ነው የሚያደርገው? ሃው ዱ ዩ ቲንክ ኦፍ ኢትዮጵያ ኤርላይንስ? እንዴት ነው የኢትዮጵያ አየር መንገድ ሰርቪሱ፣ አጠቃቀሙ? ሄዳችሁበት ወይም ደግሞ ሰምታችሁ ልታውቁ ትችላላችሁ። በጣም ጥሩ ነው፣ ቬሪ ጉድ ነው፣ አንብሊቨብል ማይታመን ነው ማለት ታምረኛ ነው እንደማለት ነው። ኦኬ ነው ማለት መካከለኛ፣ ኖት ሶ ባድ። ለእኔ ጥሩ ነው። ከዛ ጾታችሁን ይጠይቃችኋል። አራተኛ ጥያቄ። ልክ ይህን ካረጋችሁ በኋላ የመለሳችሁትን መልስ ቬሪፋይ ያደርጉታል። ያው አሁን ከዛ በኋላ ኮንግራቹሌሽን አሉ። ማን ያለ ኢትዮጵያ አየር መንገድ ዩር አንሰር ሃዝ ቢን ሴቭድ ሰክሰስፉሊ። የመለሳችሁት መልስ ሴቭ ሆኗል። ዩ ሃቭ ኤ ቻንስ ቱ ዊን ኤ ጊፍት ዩ መስት ሴሌክት ዘ ኮሬክት ቦክስ ዊዝ ዩር ፕራይዝ ኢንሳይድ ዩ ሃቭ 3 አቴምፕትስ። 3 ሙከራ እድላላችሁ ካሉት ትክክለኛውን ትመርጣላችሁ። ከሶስቱ እንግዲህ እድላችሁን እናንተ ትሞክራላችሁ። እኔም እስቲ ሞክሬ ላሳያችሁ። እስቲ አንዱን ከፈትኩ። አንፎርቹኔትሊ ሶሪ ዘ ቦክስ ዩ ሴሌክት ኢዝ ኤምፕቲ። የለውም የመጀመሪያው። ሁለተኛ እድል ልሞክር እስቲ። ኦ ማይ ጋድ፣ ሁለተኛው ብር አለው። ኦ ኮንግራቹሌሽን ዩ ዲድ ኢት ዩ ውን 10,000 ብር 10 ሺህ ብር አግኝተሃል አለኝ። ግን ይህን 10 ሺህ ብር ለመውሰድ ምን ማድረግ አለብህ አለኝ። ዩ መስት ቴል 5 ግሩፕስ ኦር 20 ፍሬንድስ አባውት አወር ፕሮሞሽን። ስለኛ ፕሮሞሽን ለ5 ግሩፕ ወይም ደግሞ ለ20 ጓደኞች ሼር ማድረግ አለብህ። ከዛ ኢንተር ዩር አድሬስ ኤንድ ኮምፕሊት ሬጅስትሬሽን ዘ ጊፍት ዊል ቢ ዴሊቨርድ ዊዝን 5 to 7 days አለኝ። ከዛ እኔ ለ5 ግሩፕ ሼር አድርጌ ኦኬ አልኩት። አሁን እዚህ ጋር በዋትሳፕ ሼር ማድረግ ትችላለህ። ለ5 ሰው ሼር አድርጌ
አያፍ ጓደኞቼ መተው ከ5 ከ7 ቀን ውሸት ነው 5 ሳንቲም አላገኙም 5 ሳንቲም አታገኙም እነኚህ ሁሉ ምንድናቸው ማጭበርበሪያ ናቸው ኢትዮጵያ አየር መንገድም አይከፍልም እነሱም አይከፍልም ለ5 ሰው ሼር አድርጋችሁ ለ20 ሰው ሼር አድርጋችሁ እነዛን ሁሉ በሜሴጅ እኔ በጣም ብዙ ሜሴጆች እየመጡኝ ጓደኞቼ ለዛ ብዬ ነው እንዳትሸወዱ ብዬ ነው ይሄን ቪዲዮ የሰራሁት ማንንም አይከፍላችሁ አትልፉ ለጓደኞቻችሁ ሜሴጅ እየላካችሁ አታጨናንቋቸው አይከፈል ፌክ ነው ከዛ በኋላ ምን እንደሚላችሁ ልንገራችሁ ልክ ለ5 ሰው ከላካችሁ ለ5 ግሩፕ ከላካችሁ ወይ ደግሞ ለ20 ጓደኛችሁ ከነገራችሁ በኋላ ከ30 እስከ 60 ቀን ጠብቁ ይላችኋል ከዛስ ትረሳላችሁ በቃ ስለዚህ እንደዚህ አይነት ዌብሳይቶች ፌክ ናቸው ኮንግራቹሌሽን እንደዚህ አኒቨርሰሪ ምናምን ኢትዮጵያ አየር መንገድ ብሎ ነው የሆነ ሰዓት ደግሞ አማዞን ጊፍት ምናምን ብሎ ይመጣል ስለዚህ ለዛሬ የነበረኝ ቪዲዮ ይሄ ነው እንደተማራችሁበት ተስፋ አደርጋለሁ ጥያቄ ካላችሁ ኮሜንት ላይ ጻፉልኝ ላይክ ሼር ማድረጋችሁን አትርሱ ምን እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ ጻፉ የተለያዩ ቪዲዮዎችን እሰራለሁ ስለምታበረታቱን እናመሰግናለን ላይክ እና ሼር አድርጉ ሰብስክራይብ ማድረጋችሁን አትርሱ በሌላ ቪዲዮ እስክንገናኝ ቸር ቆዩኝ